ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 25 ቀን 2016 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል። የብልጽግናው አገዛዝ ያፈናቸውን ጋዜጠኞች በአስቸኳይ እንዲፈታ 18 ሀገራት ጠይቀዋል። በደቡብ ጎንደር ከባድ ሽንፈት የገጠመው የአገዛዙ ጦር የሚሊሻውን አስከሬን ከመከላከያው ለይቶ ጥሎ መውጣቱ ተነግሯል። በጎጃምና በጎንደር አካባቢዎች ከባድ ትንቅንቅ የታየበት ውጊያ ተካሂዷል። በአርበኛ ዘመነ ካሴ ትዕዛዝ በትውልድ አካባቢው መራዊ ስለተካሄደው ውጊያም የፋኖ አመራሮችን አናግረን የያዝነው ዘገባ አለ። በወልቃይት ጦርነት እየተካሄደ ነው። 14 የብልጽግና ባለስልጣናትም ተገድለዋል። በስፋት ዳሰነዋል። የአብይ ዋነኛ ተላላኪ ተመስገን ጥሩነህን በአማራ ህዝብ ላይ መሳለቁ ቀጥሏል። የአማራ ህዝብ ጠግቦ ማዕዱ ተትረፍሯል ሲሉም ተደምጠዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። በደቡብ ጎንደር ከባድ ሽንፈት የገጠመው የአገዛዙ ጦር የሚሊሻውን አስከሬን ከመከላከያው ለይቶ ጥሎ መውጣቱ ተነገረ። የአማራ ፋኖ በጎንደር የዘመቻ መምሪያ ኃላፊና የገብርዬ ክፍለ ጦር ዋና አዛዥ ሻለቃ ከፍ ያለው ደሴ የብልጽግናው አገዛዝ በደቡብ ጎንደር በተካሄደው ውጊያ ሲሸነፍ በርካታ የአርሶ አደር ቤቶችን ማቃጠሉን ከዚህ ቀደም ለሮሃ ተናግረው ነበር። ሻለቃው በደቡብ ጎንደር ዞን ሰዴ ሙጃ ወረዳ ግጃመሪ ቀበሌ አካባቢ በተካሄደው ውጊያ ቤቱ የተቃጠለበትና ጎተራው የጋየበት ገበሬም ብልጽግናን ገጥሟል ብለዋል። አሁን ደግሞ አገዛዙ በፋኖ የተገደሉ የመከላከያ አባላትን ብቻ በማንሳት የሚሊሻውን አስከሬን ጥሎ ነው የሄደው ሲሉ ለአማራ ድምጽ ተናግረዋል። የሚሊሻው አስከሬን ሽታ ሲያመጣ እኛንን ማህበረሰቡን አስተባብረን የቀበር ነው ይላሉ። አገዛዙ አማራ የሆኑትን ሞተው እንኳን አስከሬናቸውን እንደማያከብረው እያሳየ ነው የሚሉት አዛዡ በጦርነቱ እንኳን ቅድሚያ የሚያስገቡት ሚሊሻውን ነው ብለዋል። እና ምንድን ነው የሆነው ነገር አሁን እንደምገልጥል ነው። በሙሉ የተያዘ ነበር መንደሩ፣ አቃጠሉት። 40 ቤት ሁለት ቀን ነው የተቃጠለ። 40 ቤት ነው የተቃጠለ። በዛ መካከል ወደ ስንት ሚሊሻውን እንኳ አላነሳው ብሎም አሉ። አዛ ወርቆ የቀረ ወደ 12 ሚሊሻ አለ ማለት ነው። እና ከመቶ በላይ መስዋዕት ተከፍሎ ሌላው ተበትኖ መኪናውን ለማውጣት መኪናው ተማርኳል። የድሽቃ ጥይት ምናምን የተገኘ ድሽቃ ጥይት ተማርኳል። ክላሽ አንድ ቦታ 11 ክላሽ አንድ ልጅ ነው የማረከው። አንድ ቦታ 7 ክላሽ ተማርኳል። ጠቃላይ የተማረከ 18 ክላሽ ገቢ የሆነ የሞተ 100 በላይ ሞተዋል። በየስርፋው እንትማ ከመንገዷ አስከሬን ነው ያስ ይሄ ምንድን ነው? ጊዜ እንኳ ሲያገኙ የምልሻውን አስከሬን አይጭኑትም፣ አያነሱትም። የመከላከያውን ነው የሚያነሱት። ይህ አሁን የምልሻው አስከሬን እዛው ሸቶ ቀርቷል። እዛው ቤቷ ተቃጠለበት አካባቢ ማህበረሰቡን አስተናብረን እንደገና እንዲቀበር ያደረግንበት ሁኔታ አለ። እና ምንድን ነው ለአማራ ክብር አለመስጠቱን የምናየው ሁሉም ሬሰ አስከሬን ነው። ግን እነሱ ምንድን ነው ያደረጉት? ሚሊሻውን ምንም ቦታ ሳይሰጡ መከላከያውን ብቻ እየመረጡ ነው የጫኑበት ሁኔታ ነው ያለው። ለአስከሬን እንኳ እያበላለሱ 92ኛ ክፍለ ጦርን አፈራርሰናታል የሚሉት ሻለቃ ከፍ ያለው አንድ የአገዛዙን ዙ 23 አውድመናል ሲሉ ተናግረዋል። በአገዛዙ ጦርና በሆድ አደር ሚሊሻዎች ላይ እርምጃ እየወሰድን ነው ሲሉም ገልጸዋል። በተጨማሪም ብልጽግና የሾማቸው 45 ባለስልጣናት በአንድ ቤት ተዘግቶባቸው በዙ 23 ሲጠበቁ ነው የሚያድሩት ብለዋል። እንግዲህ እንደ ደቡብ ጎንደር እኛ የመጀመሪያ ትግላችን 92ኛ ግንቦት ወር ሙሉ በሙሉ ደምስሰን ያኔ ህዝቡን አረጋግተን ፈተናውን ተማር እንዲፈተን ውጤት በኢንስትራክተር ምን ሌክቸሮች ተነጋግረው ውጤቱ ወደ አዲስ አበባ እንዲደርስ አድርገን በተረጋጋ ሁኔታ ፈተናውን አረጋል። ይሄ ብልጽግና ወደ አደር ጽሎት እንኳ ቢሸሽ በአንድ ቤት ብመሽግ እንኳ ተከታትሎ መረሸን አላቃተንም ነበረ። ቀስ በቀስ ይገባዋል። እንደውም ኋላ እኛ ጋር ወግ የአማራ ትግል ነው አማራን ይቀላቀላል በማለት ጊዜ ሰጥተነው ያኔ ያን ቀን አሳልፈነዋል። ከዛ ወዲህ ግን ወዳደሩ በአንድም በሌላ መንገድ አስማልደነዋል፣ ነግረነዋል። የሚቀላቀለው ተቀላቅሏል፣ የማይቀላቀለውን ያው ግዴታ ይህ ስርዓት የአማራ አማራ ጠል ስለሆነ የአንድ ብሔር ተልእኮ እያስፈጸመ ስለሆነ የዚህ ስርዓት አስፈጻሚ ወንድሞቻችን ስለሆኑ ወደኛ ትግል ሳትቀላቀሉ ተገደን እርምጃ እየወሰድንና ተገቢውን ያህል እርምት እየሰጠን እንገኛለን። ወንድም አለም ይሄ ትግል ከተጀመረ አንስቶ እስካሁን ብልጽግና እጁን ሰብስቦ በአንድ ቋት በአንድ ቤት እየተዘጋ ማንም በቤቱ አድርም የብልጽግና ስራ አስፈጻሚ 45ቱ ካቢኔ ሁላ ከአንድ ቤት ተዘግቶ በመከላከያ ሲጠበቅ የሚያድርበት ሁኔታ ብቻውን ተንቀሳቅሶ ስራ የማይሰራበት
ግብር ማያስከፍልበት ትምህርት ቤት ተዘግቷል ሙሉ በሙሉ እና 10 ወሩን እያስቆጠረ ነው። በእኛ እንደ ደቡብ ጎንደር ፋሽ ጋይንት ወይም ላይ ጋይንት ባለው ሁኔታ ያለው ይሄ ነው ወንድም አለም። ከተማዋን ብቻ በማስከበር ምንም አይነት ስራ የለም። አዛውም ላይ ካሚኒው ካቤቱ አያድርም። ተሰብስቦ በአንድ ቋት ተሰብስቦ በመከላከያ ብዙ ያሶስ ታጥሮና ይህን በሚመለከት ለሮሃ አስተያየት የሰጠው የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የህዝብ ግንኙነት ፋኖ ሙሉ ሰው የኔ አባት በአርበኛ ዘመነ ካሴና በሻለቃ ዝናቡ ትዕዛዝ በከተማዋ ታላቅ ተጋድሎ አድርገናል ብሏል። በዚህ ውጊያ አርበኛ አዳሙ ጥላነህ የተባለው የፋኖ አባል 17 የብልጽግ ወታደሮችን ረፍርፎ መስዋዕቱን የህዝብ ግንኙነቱ ተናግሯል። ሙሉ ሰው የኔ አባት እባላለሁ። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ህዝብ ግንኙነት ነኝ። በዛሬው ዕለት በአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴና በአማራ ፋኖ በጎጃም የጦር መሪ ሻለቃ ዝናቡ ጥምር ሰጭነት የተሰበው ውጊያ በመሮይ ከተማ ላይ ተካሂዷል። ይህንን ውጊያም የመሩት የገቡ የክፍለ ጦሩ መሪ ሻለቃ በላይ እና የክፍለ ጦሩ ምክትል ዘመቻ አንዳርጋቸው ሻኔ ናቸው። በዚህ ውጊያ ላይም የተሳተፉ የኮሎኔል ታደሰ ሙሉን ድርጅት ሙሉ ሻለቃዎች ማለትም አራት ሻለቃዎች አሉ። አራቱ ሻለቃዎች በተመሳሳይ ከጣናው መብረቅ እና ከባህር ዳር አንዳንድ ሻለቃዎች ሄደው ነው ውጊያው የተካሄደ። የውጊያው ዓላማ ጠላት ለአራትና አምስት ወር ያህል መረዊ ከተማን ህዝቡን፣ ሴቶቹን ይደፍራል፣ ንጹሐንን ይገላል እና ይህም በዓል ቢያንስ ህዝቡ ፎይ ብሎ ህዝበ ክርስቲያኑም እንዲያከብር ታስቦ የተደረገ ውጊያ ነው የነበረ። በውጊያውም ጠላት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶበታል። በዚህም ከ60 በላይ የጨፍጫፊ ብርሃኑ ጁላ ጦር ተደምስሷል። በቁጥር ያልታወቀ ብዙ የጠላት ኃይል ቁስለኛ ሆኗል። በተመሳሳይ በቁጥር በወል ያልታወቀ ነፍስ ወከፍ መሳሪያ ተማርኳል። ጠላት ተከንበት የነበረ የሬሽን ማከማቻ እና የተተኳሽ ማከማቻ መካዝን እና ተሽከርካሪ በአርቢጂ ተካትሏል፣ ወድሟል። እንዲሁም ከ5000 በላይ ተተኳሽ የብሬን እና የክላሽ ተተኳሽ ከ8 በላይ ቦምቦች በአንድ የፋኖ አባል አማካኝነት ተማርከዋል። በአጠቃላይ ውጊያው በጣም አሪፍ ውጊያ ነው የነበረ። ይህንንም ውጊያ ዘመቻ መሪ የየብርጌድ ዘመቻ መሪዎች ኮማንዶ ነው ላመነው ሰጠኝ። ከኮሎኔል ታደሰ ሙሉነህ ብርጌድ 50 አለቃ አለሙ ከጣናው መብረቅ ብርጌድ እና 10 አለቃ ምህረት ከባህር ዳር ብርጌድ ጦሩን መርተው ውጤታማ ስራ እየሰሩ ጠላት ሽንፈት ያው ወደ መደምሰስ አቅራቢያ ሲደርስ በተለምዶ ቻይና ካምፕ የሚባል ከመራዊ ከተማ 3 ኪሎ ሜትር ርቀት ላይ የጠላት ካምፕ አለ። እዛ ካምፕ ላይ ሆኖ ወደ ከተማው ሞርተር ታንክ እየተኮሰ ንጹሃንም የተመቱ አሉ። አንድ እናትና ልጅ እስከ ልጇ ተሰውታለች። ከተማውን ሊያወድመው ሲሆን የወገን ጦር ከተማውን ለቆ እንዲወጣ ትዕዛዝ ተሰጥቶት ከተማውን ለቆ ወጥቷል። ያለው ሁኔታ ይሄ ነው። አሁን ላይ ግን ጥር 20 እንደምታስታውሹ መረጃዎች የሚኖርሻል። ጥር 20 መራዊ ላይ ከ100 በላይ ንጹሃንን ከቤት ረሽነው ነበረ። ዛሬ እንደተከታተለ ይህን ድርጅት ወጣቶችን ከየቤቱ እየተሰበሰቡ እያሰሩ ነው ያሉት። ዘረፋዎችንም እያካሄዱ ነው የሚያገኙትን አጠቃላይ ቁሳቁስ ይህን የሆነው። በዚህ መሀል ግን አንድ ጀግናችን በዛሬው ጦርነት አጥተናል። ጀግናችን አርበኛ አዳሙ ጥላነህ ይባላል። የመቻ ስመጥር አርበኛ ነው የነበረ። ከበባ ውስጥ ገብቶ ባለበት ሰዓት 17 የጠላት ጦር ረፍርፎ ራሱን በራሱ አጥፍቷል። እንግዲህ ዝቅተኛው ለአማራ ዘብ የተከፈለ መስዋዕትነት ነው። የታሪክ ዜግናችን ብለን ሀውልት ሰርተንለት ታሪክ ሲዘክረው ይኖራል ማለት ነው። የዛሬው ውሎ ይህን ይመስላል። በተመሳሳይ አሳዛኝ ዜና አለኝ ያልኩሽ የምንንቀሳቀስበት ቀጠና በባህር ዳር ዙሪያ ወረዳ ጥምባባ ተመዳነ ከተማ አለች። እሷ ከተማ ላይ ብዙ ጊዜ ብዙ ዘረፋዎችን፣ ብዙ ንጹሃን ጭፍጨፋዎችን አካሂደዋል። ዛሬ ምንም ትንኮሳ በሌለበት ምንም ሁኔታ ባልተፈጠረበት ከተማው ላይ በመውረድ አንድ የእስልምና እምነት ተከታይ ንስት ሴት ሲገሉ፣ በተመሳሳይ አንድ ጤና ጣቢያ ላይ ሻይ በመሸጥ የምትተዳደር እህታችን ገለዋል። በተመሳሳይ
ሁለት ሌላ ንጹሃን አንዱ አርሶ አደር ጭድ ከተማ ላይ ለመሸጥ ተሸክሞ እየመጣ የነበረ አርሶ አደር ጭዱን አስወርደው ገድለውታል። እንዲሁም ከተማው ላይ የሞባይል ሴንተሮች እና ሱቆች ከፍተኛ የሆነ ዘረፋ ተካሂዶባቸዋል። እንግዲህ በዛሬ ያለኝ መረጃ ይህ ይመስላል። የፋኖ አመራሩ አክሎም ሙሉ ከተማዎችን የመቆጣጠር አቅም አለን፣ ነገር ግን በአየር ኃይልና በከባድ መሳሪያ ህዝቡንና ከተማውን አገዛዙ እንደሚያወድም እርግጠኛ ስለሆንን ነው ከተማዎችን የምንለቀው ሲል ለሮሃ ገልጿል። በቀጣይ ግን የህዝቡንና የከተማዋን ውድመት በመቀነስ ከተሞችን በሙሉ እንቆጣጠራለን ብሏል። እኛ እስካሁንም በነገራችን ላይ ከተማዎችን ሙሉ አማራ በተለይ ደግሞ እንደ ጎጃም ሙሉ ከተማዎችን መቆጣጠር የሚችል ቁመና ላይ ነው ያለን። ማለትም በስነ ልቦናም በትጥቅም በስንግም ከጠላታይም ያልተናነሰ ና ያለን ከጠላት እየማረክ ይዘን፣ ነገር ግን እስካሁን አማራጮችን ፍለጋ ነው። እና የንጹሃንን ከተማ ሂደን ብናሰጣቸው ንጹሃንን ጨፍጭፎ ከተማ ወደ መሆን ጥላቻቸውን በፍርሃት ነው እያሳዩ ያሉ። ባለፈው ወረዳ ገርጭ የምትባል ከተማ ሂደው ሲቆጣጠሩ ጭፍጨፋ እንዳካሄዱ ህዝቡን አስወጥተን እዛው መከን ያስቀረናቸው። ከዛ በኋላ ያን ወረዳ ረግጠውትም አይተውትም አያውቁም። ህዝቡን አስወጥተን ነው አሁን ላይ ህዝቡን አስወጥተን እንዳንገጥም አስቸጋሪ ይሆንብናል። ከዚህ በኋላ ያው ቀጣይ የሚኖሩ አንዳንድ ወታደራዊ ስምሬቶች ይኖራሉ። በዛ በኩል የህዝቡን ሞት በቀነሰ በኩል ዛሬ ለምሳሌ ከተማውን ተቆጣጥረን የመያዝ አቅሙ እያለን ከተማውን ለቀን የወጣን ንጹሃንን ሞት ለመታደግ ነው። እኛ የእነሱ ምርኮኞች እንኳን ይዘን በአግባቡ አብልተን አጠጥተን ልብስ ቀይረን የክልል ትኬት ቆርጠን የአማራ ህዝብ እንደ ህዝብ ከማንም ህዝብ ጋር ጠላት እንዳልሆነ በየመጡበት አካባቢ ማህበረሰብ አስረድተን የጦርነቱን ፍትሐዊነት ተረድተው ከእኛም ጋር ሻለቃ መሪ ሆነው እየታገሉ ያሉ አሉ። አሁን ከተለያዩ አቅጣጫዎች የመጡ ከኦሮሚያም ኦሮሞ ማንነት ኖሯቸው ሻለቃ መሪ ሆነው እኛ ጋር የሚዋጓሉ፣ ከደቡብም ከተለያዩ አቅጣጫ መጥተው የጦርነቱን ፍትሐዊነት ተረድተው የእነሱን ዘር ጭፍጨፋነት ተረድተው እኛ ጋር ሆነው የሚዋጓሉ። ቀጣይኛ ንጹሃንን በማይጎዳ መልኩ የተጠኑ ውጊያዎችን እናካሄዳለን። ጠላት ግን አሁን የመጨረሻ ወደ ህዝብ የተኮሰ መሪ መሸም ስለማይቆይ እንደ ህዝብ ነው ጠላት አድርጎን የመጣ ያንንም ጥላቻ ነው እያሳዩ ያለ። ህዝቡ አንዳንድ ቦታዎች ላይ መከላከያ ሲመጣ መላ ህዝቡ ቤቱን ዘግቶ ጥሎ ነው የሚሄደው። ቤት ውስጥ ገብተው ሁሉ የጥላቻቸው ጥግ ይሰዳዳሉ። ቤት ውስጥ ያገኙትን ሀብት ንብረት ይሰባብራሉ፣ መውሰድ የማይችሉትን። እንግዲህ እኛ ደግሞ ከዚህ በተቃራኒው የተሻለ መንገድ ፈልገን ነው እያደረግን ያለ ነው። ዛሬም ያን ነው የተገበርነ ከተማ ለቀን ይወጣል። ከተማ ዝንቆይ ኖሮ እኛን አያገኝም፣ መምታት አይችልም። ነገር ግን ወደ ንጹሃን ቤቶች ነው ሲተኮሱ የነበር ሞርተሮች፣ እናትና ልጅ ሞተዋል። ያን ብለን ነው ከተማውንም ለቀን ይወጣል። ቀጣይም ተመሳሳይ ድርጅቶችን ነው የምንፈጽመው። በጎንደርና በጎጃም የተለያዩ አካባቢዎች ፋኖ ከባድ ተጋድሎ እያካሄደ ነው። በአማራ ክልል የተለያዩ አካባቢዎች እየተካሄዱ ያሉ ውጊያዎች አሁንም የቀጠሉ ሲሆን በጎጃምና በጎንደር እልህ አስጨራሽ ተጋድሎ እየተካሄደ መሆኑን ነው የተነገረው። በዚህም ዛሬ ከማለዳው አንድ ሰዓት ጀምሮ ከወራት በፊት ከፍተኛ ግፍና ጭፍጨፋ የተፈጸመባት የመርአዊ ከተማ ውጊያ ስታስተናግድ ውላለች። በውጊያውም የፋኖ ኃይሎች ወደ ከተማዋ የገቡ ሲሆን በዚህ የተደናገጠው ብልጽግናም ከፍተኛ ኃይል ወደ ከተማዋ ሲያስገባ መዋሉ ታውቋል። በከተማዋ በተደረገ ውጊያ ከ50 በላይ የአገዛዙ ጦር አባላት እርምጃ እንደተወሰደባቸውና ሌሎች ደግሞ መማረካቸውን የታወቀው። በተጨማሪም ፋኖ ከብልጽግና ጦር ከባድ መሳሪያና ተተኳሽ በምርኮ አግኝቷል። ነገር ግን እስከ ቀን 5 ሰዓት ድረስ በከተማዋ የሚካሄደው ተጋድሎ የቀጠለ ሲሆን ከ5 ሰዓት በኋላ ግን የፋኖ ኃይሎች ከ150 በላይ ንጹሐን አማራዎች መከላከያ በተባለው ስብስብ ወደ የተገደሉባትን ከተማ ለቀው ወጥተዋል። ሙሉሰው የናባት ይባላለው። የአማራ ፋኖ በጎጃም ያለኛ ክፍለ ጦር ግንኙነት ነኝ። በዛሬው ዕለት በአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴና በአማራ ፋኖ በጎጃም የጦር መሪ ሻለቃ ዝናቡ ጥምሪት ሰጭነት የተሰበ ውጊያ በመራዊ ከተማ ላይ ተካሂዷል። ይህንን ውጊያም የመሩት የገቡ የክፍለ ጦሩ መሪ ሻለቃ በላይ እና የክፍለ ጦሩ ምክትል ዘመቻ አንዳርጋቸው ሻኔ ናቸው። በዚህ ውጊያ ላይም የተሳተፉ የኮሎኔል ታደሰ ሙሉን ብርጌድ ሙሉ ሻለቃዎች ማለትም 4 ሻለቃዎች አሉ፣ 4 ሻለቃዎች። በተመሳሳይ ከጣናው መብረቅ እና ከባህር ዳር 1 ሻለቃዎች ሄደው ነው ውጊያው የተካሄደ። የውጊያው ዓላማ ጠላት ለ4 እና 5 ወር ያህል መራዊ ከተማን ህዝቡን፣ ሴቶቹን ይደፍራል፣ ንጹሃንን ይገላል፣
እና ይህም በዓል ቢያንስ ህዝቡ ፎይ ብሎ ህዝበ ክርስቲያኑም እንዲያከብር ታስቦ የተደረገው ውጊያ ነው የነበረ። በውጊያውም ጠላት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶበታል። በዚህም ከ60 በላይ የጨፍጫፊ ብርሃኑ ጁላ ጦር ተደምስሷል። በቁጥር ያልታወቀ ብዙ የጠላት ኃይል ቁስለኛ ሆኗል። በተመሳሳይ በቁጥር በወል ያልታወቀ ነፍስ ወከፍ መሳሪያ ተማርኳል። ጠላት ይጠቀምበት የነበረ የሬሽን ማከማቻ እና የተተኳሽ ማከማቻ መጋዘን እና ተሽከርካሪ በአርቢጂ ተካትሏል፣ ወድሟል። እንዲሁም ከ5000 በላይ ተተኳሽ የብሬን እና የክላሽ ተተኳሽ፣ ከ8 በላይ ቦምቦች በአንድ የፋኖ አባል አማካኝነት ተማርከዋል። በአጠቃላይ ውጊያው በጣም አሪፍ ውጊያ ነው የነበረ። ይህንንም ውጊያ ዘመቻ መሪ የየብርጌድ ዘመቻ መሪዎች ኮማንዶ ነው ላመነው ሰጠኝ ከኮሬል ዳደተ ሙሉነ ብርጌድ፣ 50 አለቃ አለሙ ከታነው መብረቅ ብርጌድ እና 10 አለቃ ምህረት ከባህር ዳር ብርጌድ ጦሩን መርተው ውጤታማ ስራ እየሰሩ ጠላት ሽንፈት ያው ወደ መደምሰስ አቅራቢያ ሲደርስ በተለምዶ ቻይና ካምፕ የሚባል ከመራዊ ከተማ 3 ኪሎ ሜትር ርቀት ላይ የጠላት ካምፕ አለ። እዛ ካምፕ ላይ ሆኖ ወደ ከተማው ሞርተር ታንክ እየተኮሰ ንጹሃንም የተመቱ አሉ። አንድ እናትና ልጅ እስከ ልጇ ተሰውታለች። ከተማውን ሊያወድመው ሲሆን የወገን ጦር ከተማውን ለቆ እንዲወጣ ትዕዛዝ ተሰጥቶት ከተማውን ለቆ ወጥቷል። ያለው ሁኔታ ይሄ ነው። አሁን ላይ ግን ጥር 20 እንደምታስታውሹ መረጃው አንቺም ይኖርሻል። ጥር 20 መራዊ ላይ ከ100 በላይ ንጹሃንን ከቤት ረሽኖ ነበረ። ዛሬ እንደተቀሰፈ ይህን ድርጊት ወጣቶችን ከየቤቱ እየተበሰቡ እያሰሩ ነው ያሉት። ዘረፋዎችንም እያካሄዱ ነው የሚያገኙትን አጠቃላይ ቁሳቁስ ይህን የሆነው። በዚህ መሀል ግን አንድ ጀግናችን በዛሬው ጦርነት አጥተናል። ጀግናችን አርበኛ አዳሙ ጥላነህ ይባላል። የመቻ ስመጥር አርበኛ ነው የነበረ። ከበባ ውስጥ ገብቶ ባለበት ሰዓት 17 የጠላት ጦር ረፍርፎ ራሱን በራሱ አጥፍቷል። እንግዲህ ዝቅተኛው ለአማራ ዘብ የተከፈለ መስዋዕትነት ነው። የታሪክ ጀግናችን ብለን ሐውልት ሰርተንለት ታሪክ ሲዘክረው ይኖራል ማለት ነው። የዛሬው ውሎ ይህን ይመስላል። በተመሳሳይ አሳዛኝ ዜና ምን ያልኩሽ የምንንቀሳቀስበት ቀጠና በባህር ዳር ዙሪያ ወረዳ ጥንባባ ለመባል ከተማ አለች። እሷ ከተማ ላይ ብዙ ጊዜ ብዙ ዘረፋዎችን፣ ብዙ ንጹሃን ጭፍጨፋዎችን አካሂደዋል። ዛሬ ምንም ትንኮሳ በሌለበት ምንም ሁኔታ ባልተፈጠረበት ከተማው ላይ በመውረድ አንድ የእስልምና እምነት ተከታይ ንስት ሴት ሲገሉ፣ በተመሳሳይ አንድ ጤና ጣቢያ ላይ ሻይ በመሸጥ የምትተዳደር እህታችን ገለዋል። በተመሳሳይ 2 ሌላ ንጹሃን፣ አንድ አርሶ አደር ጭድ ከተማ ላይ ለመሸጥ ተሸክሞ እየመጣ የነበረ አርሶ አደር ጭዱን አስወርደው ገድለውታል። እንዲሁም ከተማው ላይ የሞባይል ሴንተሮች እና ሱቆች ከፍተኛ የሆነ ዘረፋ ተካሂዶባቸዋል። እንግዲህ በዛሬ ያለኝ መረጃ ይህን ይመስላል። በሌላ በኩል ደግሞ በትናንትናው ዕለት በደቡብ ጎንደር በከምከምና በለሳ አካባቢዎች ውጊያ የተካሄደ ሲሆን በከምከም ወረዳ ከሁለት አቅጣጫዎች አገዛዙ ጦር መንቀሳቀሱን ተከትሎ የደፈጣ ውጊያ መቀስቀሱን የተነገረው ከደጎማ በለሳ ወደ መንደር ማርያም እንቅስቃሴ መደረጉን ተከትሎ ትልቅ አምባ ላይ በተደረገው የደፈጣ ውጊያ ከ24 በላይ የብልጽግና ጦር ድባቅ ተመቷል። እንዲሁም ከአዲስ ዘመን ወደ ሚካኤል ደብር በሚወስደው መስመር ላይ ጅራት የተባለ ስፍራ ላይ የደፈጣ ጥቃት ተጥሏል። በሌላ በኩል ደግሞ ሚካኤል ደብር በተባለው አካባቢ ላይ ትናንት ከባድ ውጊያ የተካሄደ ሲሆን በዚህ ጨበጣ ጭምር በታየበት ውጊያ ከ80 በላይ ላይ የአገዛዙ ጦር ሙቅትና ቁስለኛ ሆኗል። ነገር ግን እስከ ዛሬው ማለዳ ድረስ አገዛዙ ከጎንደር ጭምር ከፍተኛ ቁጥር ያለው ኃይል ወደ አካባቢው በማስገባት ዝርፊያና ድብደባ መፈጸሙን እየተነገረ ያለው ከ30 በላይ የሚሆኑ የብርሃኑ ጁላ ጦር አባላት በፋኖ መወሰዳቸውን ተከትሎ ወደ ከተማዋ የገባው ጨፍጫፊው ወታደር እነዚህን ወታደሮች አስመልሱ በሚል ዘረፋና ግድያ እየፈጸመ መሆኑን የተሰማው። በዚህ በርካታ ንጹሃን ሰዎች ተገለዋል፣ ሱቆች ተቃጥለዋል፣ ባንኮች ተዘርፈዋል። ፋኖም ከማረካቸው ወታደሮች በተጨማሪ ድሽቃና ሞርታ
ሳርን ጨምሮ ከበባድ መሳሪያዎችን ማርኳል። በሌላ በኩል በሰሜን ሸዋ ዞን ምንጃር ወረዳ አረርቲ ከተማ ላይ የቤቶችና መሰረተ ልማት አስተዳደር ጽፈት ቤት ኃላፊ ወንድወሰን ጥላሁን በከሰም ክፍለ ጦር ፋኖች ተገድለዋል። ይህ ግለሰብ የአካባቢውን ህዝብ ፋኖ ናችሁ በሚል ሲያስገድል፣ ሲያሳድድና ሲዘርፍ የኖረ መሆኑም ታውቋል። በዘረፈው ገንዘብም በናዝሬት ከተማ ፎቅ የገነባ መሆኑን የተነገረው በአንድ ሳምንት ብቻ 14 የብልጽግና ባለስልጣናት በአንድ ሳምንት ውስጥ መገደላቸው የታወቀ ሲሆን ይህ በፋኖ የሚወሰደው እርምጃም ያገዛዙ ባለስልጣናትን እጅግ እያስደነገጠ መሆኑ ታውቋል። ይህ በእንዲህ እንዳለ በወልቃይት ጠገዴ ሰቲት ሁመራ ዞን ጠገዴ ወረዳ ንጉስ ከተማ ላይ ከባድ ውጊያ ተካሂዷል። በዚህ ውጊያ ፋኖ ወደ ከተማዋ የገባ ሲሆን በአራት ኦራል የነበሩ የብልጽግና ወታደሮች ሙትና ቁስለኛ ሆነዋል። የፋኖ ኃይሎችም አራቱን የኦራል ተሽከርካሪዎች መማረካቸውን የተነገረው ውጊያው የተጀመረው የፋኖ ኃይሎች የታደሰ ወረደን መግለጫ ከሰሙ በኋላ ድንበራችንን እንዘጋለን በሚል ወደ ተከዜ ሲያመሩ ነው ከመከላከያ ጋር ውጊያ የገጠሙት ተብሏል። ሆኖም ከውጊያው በኋላ የፋኖ ኃይሎች የንጉስ ከተማን እንደያዙ መቅረታቸውም ታውቋል። የብልጽግናው አገዛዝ ያፈናቸውን ጋዜጠኞች በአስቸኳይ እንዲፈታ 18 አገራት ጠየቁ። የዓለም የፕሬስ ነጻነት ቀንን አስመልክቶ ዲፕሎማቲክ መቀመጫውን አዲስ አበባ ያደረጉ 18 አገራት አሜሪካንና የአውሮፓ ህብረት አባል አገራትን ጨምሮ ስራቸውን ሲሰሩ ፍትሐዊ ባልሆነ መልኩ የታሰሩ ጋዜጠኞች እንዲለቀቁ ሲሉ በጋራ ባወጡት መግለጫ ጠይቀዋል። ይህንን መግለጫም ተከትሎ የአብይ አህመድ ቡድን መንግስት ኢትዮጵያ ከአጋሮቿና ከባለድርሻ አካላት ጋር ገንቢ የሆነ መስተጋብር እንዳላት ጠቅሶ እኔ ያውቃለሁ የሚል የጋራ መግለጫ ለሁለትዮሽ ግንኙነት የሚበጅ አይደለም፣ እንዲሁም በአገሪቱ ያለውን የህግ የበላይነትን ማስከበር ዝቅ የሚያደርግ ነው ሲል አጣጥሎታል። በውጭ ጉዳይ ሚኒስቴር በኩል በዚህ መግለጫው ላይ ኤምባሲዎቻቸው በሚገኝበት አገር ጋር እንዲህ ያለ ግንኙነት ፍሬያማ ያልሆነና ከተለመደው የሁለትዮሽ ግንኙነት የሚቃረን ነው ሲል ጋዜጠኞች ፍታ መባሉ እንዳበሳጨው አትቷል። በጋራ መግለጫ ያወጡት የምዕራብ አገራት ሜይ 3 የዓለም የፕሬስ ነጻነት ቀን መሆኑን አስታውሰው የፕሬስ ነጻነት አስፈላጊነት እንዲሁም እውነትን ለመዘገብ ያለመታከት የሚሰሩ መገናኛ ብዙሀንንና ጋዜጠኞችን የመከላከል አስፈላጊነትን ያስታውሳል ብለዋል። ክለውም የመናገር ነጻነትና የፕሬስ ነጻነት መከበር ያለባቸው የሰው ልጅ ሰብአዊ መብቶች ናቸው ብለዋል። ነገር ግን በኢትዮጵያ ጋዜጠኞች ስራቸውን በመስራታቸው ብቻ የሚስፈራሩበት እንዲሁም ያለፍትህ የሚታሰሩበት አጋጣሚዎች አሉ። የዛሬውን ቀን በጉዳዩ ላይ ያለውን ለመናገር እና እንዲለቀቁ በመጠየቅ እናስበዋለን ብለዋል። አክለውም የዓለም የፕሬስ ነጻነት ቀንን አስበን ስንውል ጋዜጠኞች በነጻነት ያለ ምንም የከሰሳለው ፍራቻ የሚዘግቡት ዓለም ለመፍጠር ለመስራት ቃል በመግባት ነው ብለዋል። ሲፒጄ በቅርቡ ባወጣው መረጃ መሰረት ከሰሃራ በታች ከሚገኙ የአፍሪካ ሀገራት ኢትዮጵያ፣ ኤርትራንና ግብጽን ተከትላ ጋዜጠኞችን በማሰር ቀዳሚ ከሆኑ የአህጉሪቱ አገራት መካከል መድቧታል። ሪፖርተርስ ዊዝ አውት ቦርደርስ በበኩሉ በኢትዮጵያ እስካሁን ድረስ 15 ጋዜጠኞች መታሰራቸውን መመዝገቡን ጠቅሶ ከ180 አገራት 141ኛ ሲል አስቀምጧታል። ድርጅቱ ባለፉት 2 ዓመታት ኢትዮጵያን በ2023 131ኛ እና በ2022 114ኛ አድርጎ የመደበ ሲሆን ይህ የዘንድሮ ምደባው በአገሪቱ የፕሬስ ነጻነት እየወረደ መምጣቱን ያሳያል። 18 ሀገራት በጋራ በመሆን ባወጡት በዚህ መግለጫ የአውሮፓ ህብረት፣ አሜሪካ፣ ዩናይትድ ኪንግደም፣ ጀርመን፣ ኦስትሪያ፣ ፊንላንድ፣ ቼክ ሪፐብሊክ፣ ዴንማርክ፣ ቤልጅየም፣ ኖርዌይ፣ አየርላንድ፣ ኒውዚላንድ፣ አውስትራሊያ፣ ስፔን፣ ኔዘርላንድስ፣ ስዊድን ይገኙበታል። የአብይ ዋነኛ ተላላኪው ተመስገን ጥሩነህ የአማራ ህዝብ ማዕዱ ሞልቷል፣ ሌማቱ ተትረፍርፏል ሲል ገለጸ። የአብይም የህወሓትም ተላላኪ በመሆን የአማራን ህዝብ ሲያስፈጅ የኖሩትና እያስፈጁ ያሉት የደመቀ መኮንን ተተኪ ተመስገን ጥሩነህ የአማራ ህዝብ ጥጋብ ላይ ነው ሲሉ ገልጸዋል። እኚህ ሰው አደም ፋራህንና ሌላኛውን ተላላኪ አረጋ ከበደን አስከትለው በታንክና በመድፍ እየታጀቡ በባህር ዳር የተወሰኑ ፎቶዎችን ተነስተዋል። ይህን የባህር ዳር እንቅስቃሴዎችን በሚመለከት በፌስቡክ ገጻቸው ባሰፈሩት ጽሁፍም ማዕድ ሞልቶ ማየት፣ ምግብ ከሌማቱ ተትረፍርፎ መመልከት የሀገር ሰውን ልብ ያሞቃል፣ በባህር ዳር የሆነውም ይኸው ነው ብለዋል። ይህ ጽሁፍ ለአማራ ህዝብ ያላቸውን ጥላቻና ንቀት በደንብ ያሳየ መሆኑንም ነው ብዙዎች እየገለጹ ያሉት። ምክንያቱም የተለያዩ ተቋማት ተረጂውና ተጎጂው የአማራ ህዝብ ቁጥር እያሻቀበ ነው እያሉ ባለበት ወቅትና 2.5 ሚሊዮን አማራ አስቸኳይ ድጋፍ ይፈልጋል በሚሉበት በዚህ ወቅት ህዝቡ ጠግቧል፣ ሌማቱ ሞልቷል እያሉ ነው። ይህ ንግግራቸው እነ ሽመልስ አብዲሳ አማራን ዙሪያውን ከበን እናስርበዋለን፣ ስንዴና መድኃኒት እንዳይገባለት እናደርጋለን የሚል
እቅዳቸውን ማስፈጸሚያ ነው። አቶ ተመስገን የአማራ ህዝብ ጠግቧል፣ ልማቱም ተትረፍፏል ያሉትም ያለ ምክንያት እንዳልሆነ እሙን ነው። በችግር ላይ ያለው የአማራ ህዝብ ዓለም አቀፍም ሆነ አገር አቀፍ ድጋፍ እንዳያገኝ የመቀስቀሻ መንገድ ነው የሚል አስተያየትም እያሰጠ ነው። እኚህ ሰው ሌላኛው ያነሱት ጉዳይ ደግሞ አብይ ጎጃም እንቅፋት እየሆነብኝ ለጎንደር ሰራሁት እያሉ የአማራን ህዝብ እርስ በርስ ለማጣያ ሊጠቀሙበት ያሰቡት የጎርጎራ ፕሮጀክት ጉዳይ ነው። ምንም እንኳን አብይ አማራን እርስ በርስ የማጣላቱ ሴራ ባይሰምርላቸውም አቶ ተመስገንም በዚህ ጽሁፋቸው የኢትዮጵያ አየር መንገድ ንብረት የሆነው ስካይላይት ሆቴል የጎርጎራ ሪዞርትን የአስተዳደር ኃላፊነቱን እንዲወስድ መንግስት ውሳኔ አሳልፏል ብለዋል። ይህም ማለት አብይ ጎንደርና ጎጃምን ሊያጣሉ ያሰቡበትን ይህን ፕሮጀክት በተዘዋዋሪ ለኦሮሞቹ ለነ ይልማ መርዳሳና ለነ መስፍን ጣሰው አሳልፈው ሰጥተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።